በዛሬው ዝግጅታችንም ይዘንላችሁ የቀረብነው ጋዜጠኛ መሳይ መኮንን የኢሃዲክ ስብሰባ ሲል የጻፈውን ይሆናል። አብራችሁን ቆዩ። ህወሓት አድብቷል፣ አንገቱን የሰበረ መስሏል፣ ሆደ ቡቡ ሆኗል። መሪዎቹ በየምክንያቱ ያለቃቅሳሉ። እንዲህ መሆናችንን አናቅም ነበር፣ ለካንስ በድለናቸዋል ይላሉ በየረፍት ሰዓቱ። በኢሳት እጅ የገባው ግርድፍ መረጃ ላይ እንደተመለከተው ህወሓት በመከላከያ ሰራዊቱ የአዛዥነት ቁልፍ ቦታዎችን ሊያካፍል ተስማምቷል። በደህንነት መስሪያ ቤቱ ውስጥ የሚገኙ የተወሰኑ የኃላፊነት ወንበሮችን ለመልቀቅ ቃል ገብቷል። በርስትነት ይዟቸው የቆያቸውንና በሌሎች በፌዴራል ደረጃ የሚገኙ ወሳኝ የሚኒስትር መስሪያ ቤቶችን ለአባል ፓርቲዎች በኮታ ሊያከፋፍል ፈቃደኝነቱን አሳይቷል። ህወሓት አዜብ መስፍንን ለእርድ እንዳቀረባት ተሰምቷል። አባይ ፀሐዬን ወንጀል ካለበት በህግ ልጠይቁ ትችላላችሁ ብሎ አሳልፎ ሊሰጥ መስማማቱ ይነገራል። ጀነራሎቹ ገንዘብ የሚዘርፉበትን ሜቴክ የተሰኘውን የደም ተቋም ከፈለጋችሁ እንዲመረመር ማድረግ ትችላላችሁ ብሏል። የወልቃይት ጉዳይ ተነስቶ የመሬት ረሃብ ውስጥ እንደነበረ አምኗል። የመስፋፋት ህልሙንም ለማሳካት በመሬት ዘረፋ ውስጥ መግባቱ ከብአዴን ሲነገረው አልተቃወመም። ኦህዴድም እስከ ዶቃ ማሰሪያው ነግሮታል። በጥቅሉ እየተካሄደ ባለው የኢህአዴግ የስራ አስፈጻሚ ስብሰባ ላይ ህወሓት እጅ የሰጠ መስሎ ቀርቧል። ተደፍሯል። የማይነካ የሚመስለው ድንበሩ ተጥሷል። አጥሩ ተነቃንቋል። እንደሰማነው ኃይለማርያምም ወግ ደርሶት ከዚህ በኋላ አልቀጠልም ብሏል። ህወሓት ከኦህዴድና ብአዴን የመጣበትን ጭነት ለመሸከም የኃይለማርያምን ትከሻ መተማመን አልቻለም። የጠቅላይ ሚኒስትሩን ቦታ ለአማራና ኦሮሞ መስጠት ለህወሓት በራስ ላይ ሞትን የመጋበዝ ያህል አስፈርቶታል። በተለይ መሬት ላይ ካሉት የህወሓት ደጋፊዎችና አክራሪ አባላቱ ሁሉንም አስረክባችሁ በደምና አጥንት የተገኘውን ቦታ አጨብጭባችሁ ሰጣችሁ የሚለው የነ እንቶን እሳት የሚያስፈራው ተቃውሞን የሚመክትበት አቅም የለውም። ቤተ መንግስቱን ኃይለማርያም ይዞት እንዲቆይ እስከ መጨረሻው ሊሟሟት ወስኗል። ከዚህ በኋላ የህወሓትን ሰው ከዚያ ቤተ መንግስት ማስቀመጥ ቀለብ ከሚሰፍሩለት ከእነ አሜሪካ ጭምር ውግዘት ስለሚገጥመው የትግራይ ተወላጅን ጠቅላይ ሚኒስትር ለማድረግ የሚሞክር አይመስልም። ኃይለማርያምም የምሩን በቅቶት ከሆነና እስከ መጨረሻው በአቋሙ ከጸና ለህወሓት እጅግ በጣም አጣብቂኝ ነው። ህወሓት ልመና ላይ ነው። ህይወታችንም ቀብራችንም አንድ ላይ ይሁን እያለ በመማጸን ላይ ነው። ከህዝብ የመጣው ማዕበል ሁላችንንም ይውጠናል፣ የሚተርፍ የለም እያለ ማስፈራራቱን ተያይዞታል። ኦህዴድና ብአዴን በያዙት አቋም ስለመቀጠላቸው እርግጠኛ ሆኖ መናገር ባይቻልም እስካሁን ባለው የስብሰባ ሂደት ለህወሓት ፊት አልሰጡትም። በተከላካይነት መስመር ላይ ገትረውት የ26 ዓመት የተጠራቀመ ሂሳብ እያወራረዱ መሆናቸው ይነገራል። በለማ የሚመራው የኦህዴድ ቡድን ለዘመናት በህወሓት የተደረበለትን የጠባብነት ካባ አውልቆ ለደብረ ጽዮን አልብሶታል። ጠባቦችስ እናንተ ናችሁ ብሏል ኦህዴድ። ብአዴንም እያነከሰም ቢሆን የህወሓትን ክራንች ሊያስጥል ምልክት አሳይቷል። ገዱ ብቻውን አይደለም። እንደሚባለው ዶክተር አምባቸው መኮንን፣ ተስፋዬ ጌታቸው አብረውት እየተጋፈጡ ነው። አቶ ብናልፍ አንዱዓለምና አቶ ይናገር ደሴ በአፋቸው ከህወሓት በልባቸው ደግሞ ከገዱ ጋር መሆናቸውን ውስጥ አዋቂዎች ይናገራሉ። አቶ አለምነው መኮንን፣ ካሳ ተክለ ብርሃንና ከበደ ጫኔ እስከ መቃብር ድረስ ከህወሓት ጎን ላይለዩ ወስነዋል ይባላል። ደመቀ መኮንን አልለየለትም። እንደ ልማዱ ከነፈሰው ጋር ይነፍሳል ተብሎ ይጠበቃል።
ይህንን በውጥረትና በጭንቀት የተከበበውን ስብሰባ የድምጽ ብልጫ ይፈቷል ብሎ የሚጠብቅ ካለ የዋህነት ነው። እጅ ተቆጥሮ የበዛው አሸናፊ ያነሰው ተሸናፊ ሆነው የሚወጡበት ስብሰባ አይደለም። አንዳንዶች 36ቱ የሥራ አስፈጻሚ ኮሚቴ አባላት በሚሰጡት ድምጽ የዚህ ስብሰባ አሸናፊው ይወሰናል የሚል አስተያየት ሲሰጡ አያለው። በዚያ ስለት ከሄደን ህዋት አሸናፊ ሆኖ መውጣቱ የሚያጠራጥር አይደለም። ህዋት የራሱን 9 ድምጾች የደህዴንን 9 ጨምሮበት ከበአዴን በትንሹ የነ ዓለም ነውን 3 አክሎበት ከኦህዴድ የሚሸራተቱ 2 ድምጾችን አግኝቶ ከ20 በላይ አስቆጥሮ ሊያጠናቅቅ ይችላል። የሚሆነውም ይሄ ነው። ነገር ግን አሁን የኢትዮጵያ ህዝብ የሚናፍቀው ለውጥ ከኢህአዴግ ስብሰባ የሚጠበቅ አይደለም። የነለም አሸናፊነት የሚገኘው ከጀርባቸው ከተሰለፈው ህዝብ ኃይል እንጂ ከኢህአዴግ ጽፈት ቤት አይሆንም። የነለም ጉልበት የህዝብ እንቢተኝነት ነው። የነ ገዱም አቅም የተቀጣጠለው አብዮት ነው። ህዋት ይችን እውነታ ያውቃታል። የህዝብን ልብ የካድሬ ድምጽ በማከማቸት የሚያገኘው እንዳልሆነ አይጠፋውም። አሁንም ጥያቄዎች ይነሳሉ። ህዋት በመከላከያውና በደህንነት መስሪያ ቤቱ ያለውን የዘመናት የበላይነት አጥቶ በስልጣን ለአንዲት ቀን መቆየት ይችላል ወይ? የኢትዮጵያ ህዝብ ምንድን ነው የሚፈልገው? ከሞያሌ እስከ ሁመራ፣ ከጎዴ እስከ አሶሳ የኢትዮጵያ ህዝብ እያነሳ ያለው ጥያቄ ምንድን ነው? የለማ መገርሳ ጠቅላይ ሚኒስትር መሆን የቄሮች ምኞት ነውን? የመከላከያ ሰራዊት እዞች የአማራ ተወላጆች በኮታ መከፋፈላቸው ለአማራው ፋኖ ምን ሊረባ? የጌታቸው አሰፋ መስሪያ ቤት ለሌላው ኢትዮጵያዊ ክፍት መሆኑ ፋይዳው ምንድነው? የአዜም መስፍን ቃሊቲ ሞረድም ሆነ የአባይ ጸሐዬ የቃሞን ስኳር ማስተፋት ለኢትዮጵያ ህዝብ ከሚሰጠው የለውጥ ርካታ ጋር ምን አገናኘው? አሁን ህዋት ተደፍሯል፣ ቆሎ ተገፏል፣ በገዛ ባሪያዎቹ ክብሩን አጥቷል። ምርጫ የለውም። በመከላከያው ውስጥ የያዘውን የበላይነት መቀነሱ አይቀርም። በደህንነት መስሪያ ቤት ውስጥ የሙጥኝ ብሎ የያዛቸውን ቦታዎች መልቀቁ የሚጠበቅ ነው። ጥርቅም አድርጎ የዘጋውን የወልቃይት ጥያቄ ለድርድር ሊያቀርበውም ይችላል። በመሬት ረሃብ ያግበሰበሳቸውን የአማራ መሬቶች ላይ ውይይት ለማድረግ የሚያመነታ አይደለም። የተለያዩ ጥገናዊ ለውጦች ማድረጉ የስብሰባውን መጠናቀቅ ተከትሎ የሚታዩ ይሆናሉ። ቅዝምዝሟ እስክታልፍ እብሪቱ ሊተነፍስ ጥጋቡን ሊቆጣጠረው ይሞክራል። ግን ህዋት መቼም አይታመንም። ህዋትን ማመን ቀብሮ ነው። ደግሞም እስረኛ ሊፈታ ይችላል። እንደ አይን ብሌን የምንሳሳላቸውን እነ መረ ጉዲናን፣ እስክንድር ነጋን፣ በቀለ ገርባን፣ አንዷለም አራጌንና ሌሎችንም ሊለቃቸው ይችላል። ምርጫ የለውም። እንደውም የስብሰባው ማጠናቀቂያ ላይ የማጀቢያ እርምጃ ሊያደርገው እንደሚችል መጠርጠሩ አይከፋም። ህወሓት ቢዳከምም በቀላሉ አይሞትም። ቢደፈርም ቶሎ እጅ አይሰጥም። መርዙን በቀላሉ የሚተፋ ድርጅት አይደለም። ኦህዴዶችንና ብአዴኖችን እስከ መቃብር አትለዩኝ የሚለው ልመናው ከአንጀት አይደለም። እነ ለማ ከስብሰባው አዳራሽ ውስጥ ከሚያቃጭለው የህወሓት የለቅሶና ልመና ድምፅ ይልቅ ከውጭ ለሚያስተጋባው ከአድማስ አድማስ በአንድነት ለደመቀው የህዝባቸው የለውጥ ጩኸት ጆሯቸው ቅርብ መሆን አለበት። የህወሓት ለቅሶ የአዞ እንባ ነው። ልመናው ዳገቱን እስኪወጣው ነው። እነ ለማ ለህወሓት ለቅሶ ልባቸው ራርቶ ልመናው አንጀታቸውን በሐዘኔታ ሞልቶት ተሰፍሮ በሚሰጣቸው ተለክቶ በሚታደላቸው የመከላከያና የደህንነት ወንበሮች ተማርከው ስብሰባውን በስምምነት የሚያጠናቅቁ ከሆነ ፖለቲካዊ ሞታቸውን እዚያው ከስብሰባው አዳራሽ ውስጥ ጨልጠው ይወጣሉ እንጂ የህዝብ ትግል አይቆምም። በህወሓት ጊዜያዊ እጅ መስጠት ተዘናግተው
ከህዋት ጋር ለመቀጠል ከተስማሙ መቃብራቸውም ከህዋት ጋር ሆኖ በታሪክ ሲወቀስ ይኖራሉ እንጂ የቄሮችና የፋኖች ንቅናቄ ለአፍታም የሚገታ አይሆንም። ለነለማ ቀሪ ዘመናቸውን በጀግንነት እየተወደሱ ውለታቸው በሺ የተመነዘረ የተከፈላቸው ከትውልድ ትውልድ የሚሻገር ታሪክ ተተው እንዲያልፉ ይጠበቃሉ። እድሉ በጃቸው ነው። ጊዜ የለም። በጣም ረፍዷል ሲል መሳይ መኮንን ምልከታውን አጠናቋል።